ሰላም ሰላም፣ ጤና ይስጥልኝ። ተመልሼ መጥቻለሁ። ዛሬም እንደተለመደው አንድ ኦንላይን በኦንላይን ስራ የምትሰሩበትን ዝም ብላችሁ ቤታችሁ ቁጭ ብላችሁ የኢንተርኔት ኮኔክሽን ካለ በዚያ ብቻ የምትሰሩበትን አሳያችኋለሁ ማለት ነው። በጣም ሲምፕል ነው። እስከ አመዘጋገቡ ድረስ ከመጀመሪያው ጀምረን እናያለን ማለት ነው። እዚህ ላይ እንደምታዩት የዌብሳይቱ ኢንተርፌስ ይህን ይመስላል። ስለዚህ ዌብሳይቱን ሊንክ የምታገኙት እዚህ አሁን ከምታዩት ቪዲዮ ስር ዲስክሪፕሽን ስር አለ። ሞር የሚለውን ነክታችሁ ባጭሩ ታገኙታላችሁ። እዚህ ላይ ሞር የሚለውን ነክታችሁ ታገኙታላችሁ ማለት ነው። ኦኬ። ስለዚህ እዚህ ላይ ሞር የምትላለች እሷን ክሊክ አድርጋችሁ እንደዚህ የዌብሳይት ሊንክ ብሎ እዚህ ላይ ተቀምጦላችኋለሁ፣ አስቀምጭላችኋለሁ ማለት ነው። እዚህ ቻት ከምታዩት እዚህ የቪዲዮ ስር ማለት ነው። ከዛ በፊት ለዚህ ዩቱብ ቻነል አዲስ ከሆናችሁ ሳብስክራይብ በማድረግ ቤተሰብ ሁኑ። እኔ የምለቃቸው ቪዲዮዎች ሁሌም ለእናንተ በኖቲፊኬሽን መልክ እንዲደርሳችሁ የኖቲፊኬሽን ምልክቷን የደወል ምልክቷን አንዴ መንካት እንዳትረሱ። ስለዚህ ወደ ዋናው ቁም ነገር እንሄድና እንደዚህ ይመጣልናል ማለት ነው። ስለዚህ ቀጥታ ዌብሳይቱ ላይ ሊንክ ወታች ካስቀመጡትላችሁ ስትገቡ እንደዚህ ያመጣላችኋል። ስለዚህ እዚህ ላይ የሆነች ሰርዝ ሰርዝ ነገር አለች፣ እሷን ክሊክ ታደርጋላችሁ። ሬጅስተር የምትላለች ሬጅስተር ታደርጋላችሁ ማለት ነው። ስለዚህ ሬጅስተር የምታደርጉት እዚህ ላይ እንደምታዩት ዩዘር ዩዘር ኔም አለ፣ ኢሜል አለ። ኢሜላችሁ ታስገባላችሁ፣ ስልክ ቁጥራችሁ ታስገባላችሁ፣ እዛ ፓስወርዳችሁ ሁለት ታስገባላችሁ መጀመሪያ የሰጣችሁትን። በመቀጠል ኮንፍርም ታደርጉታላችሁ ማለት ነው። አመዘጋገቡ እንደዚህ ነው። በጣም ቀላል ነው አመዘጋገቡ። እኔ ኦልሬዲ ስለተመዘገቡ ነው። ዋናው ቁም ነገሩ እንዴት ነው ስራውን የምንሰራው ከገባውን በኋላ የሚለውን እሱ ነው ዋናው ጥያቄ። ለእናንተም የሚሆነ ይሄ ጥያቄ ነው። ስለዚህ እኔ ሎጊን ብዬ ነው ማሳያቸው ኦልሬዲ ስላለኝ ይሄ ብዙም ስለማይከብዳቸው ሬጅስተር ለማድረጉ አይከብዳቸው። ሶ ሳይን ኢን ብዬ እኔ እገባለሁኝ። ኦኬ፣ እኔ ኦልሬዲ ሎጊን ነው የምለው፣ ሎጊን ብዬ ነው ማሳያችሁ። ኦኬ፣ ይኸውላችሁ አሁን ገብቻለሁ ማለት ነው። ይህን ክሎዝ ላድርገው። ስለዚህ እዚህ ላይ እንደምታዩት የመጀመሪያው ስራ አንደኛው በሁለት አይነት አንደኛ በእናንተ ሊንክ ሌላ ሰው ሲገባላችሁ ሊንካችሁን በተለያዩ ሶሻል ሚዲያ ታስቀምጣላችሁ። በዛ ሲገባላችሁ ነው ሰዎቹን ኢንቫይት ስታደርጉ ማለት ነው። ባጭሩ ይህ አብዛኞቻችሁ ታውቁታላችሁ። ስለዚህ የእናንተ ሪፈራል ሊንክ ከዚህ ላይ ለምሳሌ ያለ ኮፒ ሪፈራል ሊንክ ብላችሁ ይህንን ወስዳችሁ በተለያዩ ሶሻል ሚዲያዎች ለጓደኞቻችሁ ሼር ስታደርጉ በዛ ይከፍላችኋል። ሌላኛው መንገድ ምንድን ነው? እዚህ ላይ ስፔን የሚላለ በየቀኑ አንዳንዴ ነው የሚሰጣችሁ ማለት ነው። ይህን ስፔን ማድረግ የምትችሉት በቀን አንዴ ነው ማለት ነው። እዚህ ላይ በዶላር ያስቀምጥላችኋል፣ በኢትዮጵያ ብር ያስቀምጥላችኋል ማለት ነው። ስለዚህ እዚህ ላይ እንደምታዩት አሁን 43 ብር በኢትዮጵያ አለ ማለት ነው። በዶላር ደግሞ 0.8 አለኝ ማለት ነው እዚህ ላይ እንደምታዩት። ስለዚህ አሁን እንዴት ነው የምንሰራ የሚለውን ደግሞ ባጭሩ ላሳያቸው። እዚህ ላይ ስፓይን የምትላለች በነገራችን ላይ በቀን አንዴ ነው እያቸዋለሁ። በቀን አንዴ በ24 ሰዓት ውስጥ በየቀኑ አንዳንዴ ስልካችሁን እየከፈታችሁ ስፓይን ማድረግ ነው በቃ በ24 ሰዓት ውስጥ ማለት ነው። በጣም ቀላል ነው። እስቲ ለምሳሌ እዚህ ላይ ስፓይን እያደረኩ ለየው እዚህ ላይ ስፒን የምትለዋል። እዚህ ላይ እንደምታዩት ይኸው ስፓይን ብሎ አካውንት ባላንስ ብሎ እዚህ ላይ ያስቀምጦልኛል 43። ይሄ በነገራችን ላይ በአንዴ ነው እኔ መጀመሪያ እንደገባው በአንድ ቀን ማለት ነው የሚሰጠኝ። ስለዚህ በአንድ ቀን 43 እንደዚህ ስምላችሁ ሶሻል ሚዲያ እንደዚህ ፌስቡክ በተለያዩ ቦታዎች ላይ ቁጭ ብላችሁ እንደምትሰሩት ይህንንም አንድ ይገባ ብላችሁ ስፓይን አድርጋችሁ ወጣ ማለት ነው ማለት ነው። ስለዚህ እዚህ ላይ ታች ስፓይን የምትላለች እሷን ስፓይን እናደርጋለን። እዚህ ላይ እንደዚህ ተሽከርክሮ የሆነ ይሰጣችኋል ማለት ነው። 48 ሰጠኝ ማለት ነው። ኦኬ፣ እንደምታዩት ይኸው 1.28 ዶላር በዶላር ከዛ በብር ደግሞ 69.5 ብር በኢትዮጵያ ብር ማለት ነው። እንደዚህ እያደረጋችሁ ዝም ብላችሁ በየቀኑ ስፓይን ስፓይን እያደረጋችሁ ብትሰሩ መልካም ነው ብዬ አስባለሁ። ይህ ትክክለኛ የሆነ ነው። በነገራችን ላይ እንደዚህ እኔ ትክክለኛ የሆኑ ቪዲዮዎችን ከዛሬ በፊትም ለቅቄያለሁ። እኔ ውሸት የሆነ ነገር ዩቲዩብ ላይ ስለማለቅ ደግሞ ጥሩም አይደለም እንደዚህ ዝም ብቻ ወይ ቪው የሆነ ሳብስክራይብ ለማግኘት ብለን ያልሆነ ነገር ለሌሎች ማሳየት ጥሩ አይደለም። እዚህ ላይ ይህን ቪዲዮ እየተከታተላችሁ ያላችሁ ሰዎች፣ በተለይ ዩቲዩበሮች፣ የውሸት የምትሰሩ ዩቲዩበሮች
ካላችሁ ይሄን ነገር በታቆም መርከም ነው ያስባለሁ። ሶ ስለዚህ አሰራሩ ይሄን ይመስላል ማለት ነው። እንግዲህ ምንድነው ምታረጉት እናንተ ዝብላችሁ በየቀኑ እየገባችሁ እንደዚህ አንዳንድ ስፓይን ያረጋችሁ ብትጠቀሙ በጣም አሪፍ ነው ለእናንተ የተቀማችኋል ብዬ ስላሰብኩ ነው ማለት ነው። ከዛሬ በፊት የሚተለቀቁ ቪዲዮዎች አሉ። ኦኬ ለምሳሌ አሁን ይሄ ቪዲዮ ታዩት ሁሉ ይባላል። ይሄንን ቪዲዮ ሰርቼለታለሁ ገብታችሁ ወታች ዲስክሪፕሽን ላይ አስቀምጥላችኋለሁ። እዚህም እንደው በአንድ ቀን በአንድ በየቀኑ አንዳንድ ዶላር መሰሩበት ነው ማለት ነው። አንዳንድ ዶላር ዛሬ አንድ ዶላር በእኛ በኢትዮጵያ ብር ስንት እንደሆነ ታውቁታላችሁ። ወደ 52 ብር ነው አንድ ዶላር ማለት። በየቀኑ አንዳንድ ዶላር በአመት 360 ዶላር ብሰሩ ማለት ነው። ያንን በብር ስታስቡት ወደ 18000 ብር ትሰራላችሁ ማለት 18000 ብር በኢትዮጵያ ማለት ቆጠባችሁ ማለት ከኖርማል ስራችሁ ውጭ ከመንግስት ሰራተኛ ከሆናችሁ ከስራችሁ ውጭ ማለት ነው። ስለዚህ በዚህ መንገድ እየገባችሁ ስራዎችን ብሰሩ ለእናንተ አሪፍ ነው ብዬ አስባለሁ ማለት ነው። ሶ ከዛሬ በፊት የተለቀቁ ቪዲዮዎች እዚህ ላይ እንደምታዩት ይሄ በኦንላይን የሚሰሩ ናቸው። በየ11 ደቂቃው እንዴት መስራት እንደምንችል እዚህ ላይ የለቀቁት ቪዲዮ አለ። እዚህ ላይ እንደምታዩት ማስተር ካርድም ለማውጣት ሌሎች ልጆች ቢትኮይን ለመስራት እነዚህ የተለያዩ ቪዲዮዎች ስላሉ እሱ ላይ ግቡና አይዋቸው። ስለዚህ በዚህ መንገድ ስራችሁን ብትሰሩ አሪፍ ነው ብዬ አስባለሁኝ። ሌላኛው እንዴት ነው ማውጣት የምንችለው የሚለውን ላሳያችሁ። እዚህ ላይ ይችን ሶስት ሰረዛለች እሷ አነካት አረጓት አላችሁ ማለት ነው። ከዚህ ላይ ዊዝድሮው ምትላለች እሷን ፕሮፋይላችሁን በትክክል እዚህ ላይ ማስገባት አለባችሁ ነገራችን ላይ። እሺ ስለዚህ እዚህ ላይ እንገባላ ዊዝድሮው ምትለዋን ክሊክ እናደርጋለን ማለት ነው። እንደምታዩት ዮር አካውንት ባላንስስ ቢሎ ዘ ሚኒመም ዊዝድሮዋል ሪኳየርመንትስ $5 ነው። ይሄ ማለት $5 ስደርሱ ነው ማውጣት የምችሉት ማለት። ስለዚህ አሁን እኔ $5 ስላደረሱኝ ስለዚህ ይሄንን $5 ለመድረስ ባጭሩ ቢያንስ ከ5 እስከ 10 ባለው ቀን ተደርሳላችሁ ማለት ነው። ስለዚህ አው የምታወጡት በዚህ መንገድ ነው ማለት ነው። በቀጣይ ደግሞ እኔ $5 እና ከዛ በላይ ካደረሱ በኋላ እንዴት ዊዝድሮ ማድረግ እንደምንችል አሳያችኋለሁ። ስለዚህ ባጭሩ ዊዝድሮ ማድረግ የምትችሉት በዚህ መንገድ ነው ማለት ነው። ስለዚህ ገብታችሁ ዊዝድሮ ምትላለች $5 ከደረሳችሁ በኋላ ማለት ነው ይሄን ማውጣት የምትችሉት። ስለዚህ በዚህ መንገድ ስራችሁን ብትሰሩ ይሄ ምንም ቀላል ነው። ከፈለጋችሁት ቦታ ላይ ሆናችሁ ብቻ ኢንተርኔት ኮኔክሽን ነው ከናንተ ከፍታችሁ መስራት የምትችሉት ማለት ነው። ኢንተርኔት ኮኔክሽን ካለ ምንም የትም ቦታ ላይ ትሰራላችሁ ማለት ነው። ስለዚህ በዚህ መንገድ የምትሰሩበት ፕላትፎርም ነው ማለት ነው። ስለዚህ እንደምታዩት ኔክስት ስፓይን የምታደርጉት 23 አወርስ ነው ማለት በ24 ሰዓት ውስጥ ነው። አሁን 23 ነገ በዚህ ሰዓት ማለት ነው። አሁን ስፓይን ካደረጋችሁበት በዚህ ሰዓት ስፓይን ማድረግ ትችላላችሁ ማለት ነው። ስለዚህ በየቀኑ እንደዚህ ያደርጋችሁ ስልካችሁን ከፍታችሁ ስፓይን ያደርጋችሁ በቀን አንዳንድ እንደዚህ ያደርጋችሁ። ቀድም እንዳሳየዋችሁ ደግሞ ሌላኛው ቪዲዮ ከዛ ላይ hulu.com የሚባለው ላይ እዛ ላይ በቀን አንዳንድ ዶላር የምትሰሩበት አለ። ቪዲዮን ገልታችሁት ለማንኛውም ይጠቅማል አይጠቅም የሚለውን እየገባችሁትና አስተያየት ኮሜንታችሁን ሰጡኝ። ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ በእያላችሁበት ሰላማችሁ ይብዛ። ሰብስክራይብ ማድረግ ላይክ ማድረግ ለሌሎች ያወቃችሁትን ማሳወቅ እንዳትረሱ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው።